ወደደኝ ጌታ ምን አድርጌለት ነው ብዘምርለትም ያንስበታል ይኸው ከውርቀት ያንስተ ድካሜን ያገዝከኝ ሰባራውን ድልድይ ገጥመ ያሻገርከኝ በኢያሪኮ መንደር ስለምን ቁጭ ብዬ ብርሃን እጅግ ናፍቆኝ ከሰው ተገልዬ የብርሃን ጌታ ወደ እኔ መጣና ዓይኔን አበራልኝ በእጁ ዳሰሰና የወደደኝ ጌታ ምን አድርጌለት ነው ብዘምርለትም ያንስበታል ይኸው ከውርቀት ያንስተ ድካሜን ያገዝከኝ ሰባራውን ድልድይ ገጥመ ያሻገርከኝ ለብዙ ዘመናት አልጋ ላይ ተኝቼ የሚረዳኝ አጣው ጠሉኝ ዘመዶቼ የኔ ጌታ አምላኬ ወደ እኔ መጣና አልጋህን ተሸከም አሌን ፈወሰና የወደደኝ ጌታ ምን አድርጌለት ነው ብዘምርለትም ያንስበታል ይኸው ከውርቀት ያንስተ ድካሜን ያገዝከኝ ሰባራውን ድልድይ ገጥመ ያሻገርከኝ ለ12 ዓመት ደም እየፈሰሰኝ ምራቅ እየተፉ ሁሉም ቢያቋሽሹኝ የጌታዬን ልብሱን ጫፉን ብዳስሰው ኃይልም ከእርሱ ወጣ የወደደኝ ጌታ ምን አድርጌለት ነው ብዘምርለት ያንስበታል ይኸው ከውርቀት ያንስተ ድካሜን ያገዝከኝ ሰባራውን ድልድይ ገጥመ ያሻገርከኝ ሰካራም ዘማዊ ወንበዴ ነበርኩኝ የአመፀኞች መሪ ደምን ያፈሰስኩኝ ዛሬ ግን ታሪኬን ጌታ ቀይሮታል ለኃያሉ እግዚአብሔር እልልታ ይገባል። የወደደኝ ጌታ ምን አድርጌለት ነው ብዘምርለትም ያንስበታል ይኸው ከውርቀት ያንስተ ድካሜን ያገዝከኝ ሰባራውን ድልድይ ገጥመ ያሻገርከኝ ሰካራም ዘማዊ ወንበዴ ነበርኩኝ የአመፀኞች መሪ ደምን ያፈሰስኩኝ ዛሬ ግን ታሪኬን
ጌታ ቀይሮታል ለሃያሉ ጌታ ምስጋና ይገባል የወደደኝ ጌታ ምን አድርጌለት ነው ብዘምርለትም ያንስበታል ይኸው ከውርቀት ያንስተ ደካሜን ያገዝከኝ ሰባራውን ድልድይ ገጥመ ያሻገርከኝ የጻድቅ ሰው ጸሎት